يايل عر يايل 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 نا انا عندي انزي سارغله اغري انزي قطط اركول ارا باكش انت سيتي يورا باكش باكش دي اهون اني قطبتي عطتش يتصبرار بحالا سبب لني بيت شن قلنا ساكمنا دي بغزاي نا ناش نا ما عندي عندي سايتاي هيت تاي نفاس مننا نفاس نفاسي غباش اشي انت زي قومنا جربهن ودا ذات تسطينا بانت لمامد عليك باكي زربي يالبسام ديونس تمرتي تاع لمامدواچو من دي كفركوت غزبي نوچ ارگيكو جدي ياسگباوش اندي استمرش نو انجي اندتماري بين يادله دي ذات تماري يالبسام ديونس مال لا لمامد اجي ا تمرتي بيت نو كاستماري ود غزبي يبلل شزاله من اندو مني تا بيت گبت تطبق مانن انت نو كبر دا تطبقلي نو من بقى يا ركون انت تاقال تطبقلي تطبقلي طلب من عليك يا نودم من يتابيت قبالنا قويين يا رجي من دم لتنين يهون نيت نفس الناس كي تلقى كاكو زنتو تنمشا በኋርገን ትንሽ ጫው ጭምር አርገን እንበለዋል በየሃልወጣው ምን እኔ በእውነት አንተ ነገር ሲናገር አሰም መጀመሪያ ሁሉን ሰላስላልሽ ዘይት ጨመርኩበት ትንሽ ንጥጥ አረጋው ከዛ ሁለተኛ ሲጨመርበት ቻ ቻ ቻ ቻ ቻ ሲላብ ደስ ማነው ቸቸ ያለ ጎመኑ ቸቸ ያለ አለ ሲል ቸቸ ከዛ ሲመጣው ምን አባቱ በልየም ስትመጣ ይጣፍጣት ብዬ አንድ ሊትር ታኩል ብዙ አልጨመርኩም ደፈውለት ይችላል ጎመን አንድ ሊትር ተኩል ጨመርከበት? ጎመኑ ላይ? አዎ። ምጥጥ አረጋው። እሺ አሁን በፈቃደኝነት ምን ክልዝጋው? በልየ ባክሽ። እኔ አሁን ይኸውልሽ ከሱ በፊት ጎመኑ ግን እንዴት ዘይት አይጨመርብህ ተብያለሁ ብሎ አልነገረኝም። ሂጂ በእናትሽ እንድልት ሆኔ ከነድስቱ። ጎመኑ አሁን እንደዚህ አርግልት ፎ በእናትሽ። ያ ሁሉ ዘይት ገብቶበት ማንተ እንደዚህ አገምደፋ? አይሻል? እሱ ሳይሆን አንተ ራስህ ትዘጋለህ። እንዴ? ምን? ሹማ ብራ ጠፍቶ ቢደጎ ገና አሁን በቡት ታጋዚ እየሰራው ነው እኮ ወይኔ ምንም ቁርስ አልተሰራ እንዴ እንዴ አራራራራራራራ እንዴ ደረብሽው እንዴ ደረብሽው ያገባል ያገባል አይ ስለዚህ ንገረኝ እስቲ ያገባሃል ወይ ስለዚህ ምታቀው ውቀት አለ ንገረኝ ውቀት አለ በርከ እንዴ እንደዚህ አይደረብም አንተ ስማ ኪችን ገብተህ ምግብ አብስለ ምግብ ስላበላህ በቃ ስለዚህ ምለት ነገር ይፈልክ አይደል ለራስሽ ብዬ ነው እኔ ምን አገባኝ ቦግ ብለሽ በቃ ዝም በል ነገረኝ እንዳታስነሳኝ ይሁ ጠረጴዛውን አየው አይደለ? ምን ላድርግ ነኝ እንዴ እንዴ ኪችን እኔ ነኝ ሳሎን እኔ ነኝ መኝታ ቤት እኔ ነኝ እዛ እኔ ነኝ ምኑ እኔ ነኝ እንዴ ስንት ቦታ ለበጣጣስ ነኝ እንዴ እንዴ ወረኛ ስንት ወንዶችን ባየ ስንትና ስንት ነገር ሲሰሩ አንተ ምን ታድርክ እንደኔ አይነት ጀግና ሴት አገባ በቃ እንደ ልብ ሆንክ አይደል በቃ እኔ ዝም ነው ማለት እወጣለሁ ስራዬ ገባለሁ ስራዬ በቃ ጥሩ እንትና ታቀታል ሳራ ሳራን ማቅማን አለ ያባታችን ያብርሃም ሚስት ከካራን አብረን ወጥተው እግዚአብሔር ለአብርሃም ምን አለው ዘረን እንደ መድራሻው አበዛው አለው አንተ ያ አህዛብ አባት ሆነ አለ
አለው አንተ የመጽሐፍ ቅዱሱን አባታችን አብርሃምን አይደለም ያልኩ ሳራ ያልኩ ቴኳንዶ ከኔ ጋር መሰለጥ ነው ጣሴ ያቲ ምን በቃ ጣሴ ወይ ጣሴ ወይ ጣሴ ምን ይሆናል ጣሴ በእውነት ወርቀዬ የሚጋግረው እንጀራ ጣሴዬ እውነትሽን ነው ዝቅ አልኳ ورقي اندزي عينت قلد على ود قاسي قلد على ود من ده مالك ورقي اندزي عينت قلد على ود قاسي قلد على ود من ده عينت قلد اندات قلد سما يلق سماي ورقي سماي باونت امي غاكرو انجرالو امي وطوط وط ابسيت سيجمر بيتو سياصدا سارا مالتو كنيا غاكر كسرا ولا بتليت تيكواندو منام ستل قويتا ستيت اغوان زبزفو باشامبو ماساج درجه ورقي ورقي بنات ده تاسي هون اللي يا سبلانسونو ده تاسي هون اللي فاول جبتو فاول يا سبلانسونو هي اوفسايد هون سايي ها سما لك انده زاونه اللي بناته دسبقاني دسبيلني كل انت نو عارف ده مو سما تيجي يز بايشن تاقاتوا الار ايه يا حزبي جبالو يموتبات انت مندنو شكر اكليت سله بالوان يفتاتلال አንተ ፈትና ባላቾ የሞተ ሴቶችን ነው ሊስተጣራም ትለው ሞቶ እንደንዴ ምንም እንግዲህ አፈሩ ማለት ሰውየው እንዴ ምንድነው እንዴ ሞኑ በቃ የዝባይሽ ከተባለ ጎረቤታችን ይሄ ነው በቃ አይደል ራት ጠርተውናል አረ ስለዚህ እኔ ከስራ ስመጣ ፒክ አረጋለሁ ጠንቅቅ ወርቄ ሱፍ ምናምን አርገሽ ሸክ ብለ በቃ አብረ ነው ለምን ትመጫለሽ አንቺ ይሄ ጄስ ከዛ ስራ ላግዛቸው ምንድነው ምሳሌ አይ እንደው አንዳንድ ምሳራ ነገር ካለ አንተ ትንሽ አታፍረው ጭራሽ አሰድበኛ ስሚን አስጠፋ እሷ ሰርታት ባላም በቃ ይሄው ተብሎ እንደውም ስማ እኔ ትቼ ነው እንጂ ስማ በባለፈው ማለት ነው ከማን ካልማዝ ልደት ሄደ ወጡ በደንብ አልተቆላላ ትንሽ ሰዓት ይምተው እስቲ ያኛውን ጨዋ ቅምሱ እዚህ ላይ ነሽንኩር ጨምሩ ስትሉላና አይ ያልማዝንት አንቺ ወጡና አቆርነታት ባለጌዎች እሺ ምን አገባህ አንተ ሁለተኛ እንደዚህ ብለ ስሜን ብታጠፋ ነገር ያለው ሙያ ያለው ሰው መቼም በቃ አረፍ ብያለሁ እ ነገር እሺ ምንድን ሙች ምንድን ነው ወይኔ አሬ ሳራብኝ ምንድን ነው ሳራብኝ ሳራብኝ ወይ ሳራብኝ ምንድን ነው ወይኔ ሴት ድሩስ ያከፈል በቃ ታዲያ ምንድን ነው ሁሉ እሱ ነው ወይኔ ተው ተው ተወርቀ ይረፍ በቃ ስትሄድ በዛው ሂደት ተከፍላለህ ደሞ ይወል ቃኑን ለምን ተረሳለህ ዛክችን ለጥፍ ይለኝ እንዴ ተቀበል ለጥፈሻል እንዴ እና ቆይ ነው ይሄ ሰውዬ ግን ምንድነው የሚሻለኝ አንተ እንዴት ብትፈሬ ነው በሰው ሁሉ መሃል ወይዘሮ በላይ ነሽ ብለ ይጠራኝ ምን ወይዘሮ በሌ ልበል አንተ ስበል እንዴ እነ ወይዘሮ አልማስ እነ ወይዘሮ ንጋቷ እነ ወይዘሮ ብርቄ ባሉበት ማለት ነው ወይዘሮ በላይሽ እኔም በልዬ መቼም ህገ መንግስት መንግስት ቀበሌ እናት አባት ዘመድ አዝማድ የሚያቀው ስምሽ በላይነሽ ነው ምን ብዬ ልጥራሽ አሃ ማንንም ቀበሌ በሚጠራበት ነው አይደል እኔ የምጠራ ወርቄ በእውነት ጠግባል እሺ እንገራ አይደል በጣም ንቀኸኛ እሺ ደፍረኸኛ ልንገር ባውነት እሺ ስማ እሺ ጎማ ታቀላል ጎማ እኔ በልዬ እንደ ጎማ አርጂ ነው ማስተነፍሰ ከዛ እንዲ ነው ምጥልሽ እንዲ ጥላሃል እሺ ስማ ነገ ምኝታ ቤት ያጠራቀምኩት ልብስ አይታላል አጥመት እንድትጠብቀኝ የመንግስት ሰራተኛ እኮ ነኝ ስራ አለኝ እኮ እንዴ ስንታመት ያው ከባንቺ ተነሳ ተበድሬ ያመት ፍቃድ ያለቀ እንዴ ከኛ መስራ ቤት አልቁ ቋም ከቅርንጫፍ ሁሉ ጠይቅ ነው እንዴ አረመናች እንዴ አረ እንዴ ለሬንታ ክልልም ሄደ ተበድረና በቃ ከኔ እንደዚህ ደሞ ሁለተኛ እንደዚህ እንዳትናገረኝ ምናምን አትበልኝ እንዳትለኝ እንደዚህ በቃ ስማ ደግሞ ዛሬ ማለት ነው ከኔ ጋር አታልሽ ቅጣት እዚህ ሶፋ ላይ ታድራለሽ አረ በእናትሽ እንዳትመጣ ብትመጣ ሄሊ ለንታ ካፕረን ግን ያስ እዝን ታለ ማብሪሽ አልተኛ
ከአንቺና ከሴጣንሽ ጋር ለሶስተማ እንዳልጋለ አልተኛ ትንገርሽ ዛሬ ጌታዬ ብቻ ልታስተኛ ይሉ ታማስገን ማርቲዬ አይ እንዴት ነሽ ባክሽ አምሮብሻል ታደስ ቴኳንዶ እኮ ነው ባናት ሸፔ አርጎኛል እውነት እኛን ነው ማየት ነው ማን ይት ካላየለ ውይ ወርቄ እኮ ነው ባለቤቴ እኮ ነው ውዴ ነው ሰላም ወርቄ ሰላም ባላታ ሃይ ማርቲ ሃይ ሃይ ወርቄ ወርቄ ላይቭ ኮል ምን ነው ወርቄ እኮ ቀልደኛ ነው የሆነ ነገር ይዞ እንደዚህ እንደዚህ ያለሽ አይደል በጣም ቀልድ ይወዳል ወርቄ ወርቄ አሳበለ በለ ወርቄ ወርቄ ላይቭ ነው እኮ ያለው አሳ ስራ አላልሽም እንዴ አሳበለውና አሳ ምን አመጣው ያ አንደር ወርቄ በመዳን ያለ ያው ነው ወርቄ ወርቄ ላይቭ ነው ላይቭ አሃ በለው በለው አሳበለው በለ አሳበለው እንደኛ ነው እኮ እንደዚህ እንደዚህ ያላረጣው ይዘፍናል ይጫወታል በጣም ነው የሚንከባከበኝ ውይ በእናትሽ ይኖርልኝ ተመችቶኛል በቃ አዎ ወርቄ አንድ ቀን በእናትሽ ቤት አገናኝሻለሁ ደግሞ ወንድ በቃ በጣም ደስ የሚል ሼፍ ነው እሺ አሳበለ በለ ወርቄ ደ ወቁ ምንድነው እንዴ ያለም የልብስ አጠባቀን ነው ወይስ ምንድነው እንደዚህ እባክህ ተወኝ ልብ ምትጠባ ሴት አግብቼ ተቃጠልኩልህ ተወኝ ምነው አሁን ትናንትና ማታ በሆነ ነገር ተነጋገረ እሺ እንዴው መጣባት ያ ጋንጭሯ ስማች ሲነጋ ቤት ውስጥ ያለውን ጨርቅ ሰብስበ አጥበ አድርቀ ተኩሰ ባጠብቀኝ እኔ እናንተ ተለያየን አለች ይሄው ያጠብኩ ምን ላድርግ አይ አንተም እኮ እንደው ፊት አሳያለህ ፊት ባታሳያት እኮ እንደዚህ አትሆንብህም ነበር ስማ ባለፈ ጊዜ እኔ እየጨለመ እዚህ ሰፈር እየፈራሁ ነው ባልንጀሮቼ ጅድወ ግቢ ብለውኛል ራሴን ለመከላከል አስገባኛለች እጇን ይዤው ስጄ እንደጻ ልጅ አስመዘገብኩ ዛሬ ስልጠናውን ስጨርስ እኔ ላይ ጀመረች አንተ አጣጣሏ እንዲመስላል አሃ አለች እንደሆነ ነፍስና ስጋ ለቅቅልላ ረንደው ተወኝ እስቲ ተወኝ እንደዚህ ሞላ ግን ትወዳታለህ አይደለም ወዳታለሁ ምን አድርግ ወጣት እኔማ አንዴ ብልጭ ልብኝና ለምንድን ነው ጥያት ማልሄደውልና ጥያት ልሄድ እነሳና ደሞ ታሳዘነኛለች ይሄንን ቤተስ መሰረቱን ቆፍሬ መሰሷ አቁም የሰራሁት እኔ ነኝ የማን ጥየው ለማን አባቱ ጥየው ሊሄድ በየግብግብልላ ምን ላር ኦ ለዚህ እኮ ነው የምትወዳት ወጣት አንድ ነገር ግልንገር ወርቁ እኔ አንድ ነገር ልንገር እሺ እ ይውል ሴት የምታከብር ወንድ ስትሆን ነው አረ ይሁን ወንድ ወንዱን እንጂ ወንዱን እዴ ስማ አለ አይደል ላደ እንዶ ሲነሳባት አለ አይደል ሲነሳባት እንዶ ለጁጆ በካራቴ ስትላት በቃለቀ እንዴ ተምርቱንም ወን እየሰጣለሁ ስልጣና አንተ ትሰጠኛለህ እስከ መቼ ድረስ ቆይ አንተ በእንደዚህ አይነት ሁኔታ ትኖራለህ እዴ ኖ ሞር በል ማን ሞር ኖ ሞር አይ አንተ ለተቀማጭ ሰማይ ቅርቡ ነው ይባላል ስማ እኔ እኮ ብቻዬን አይደለም መኖረው በበላይነሽና ከበላይነሽ ሰይጣን ጋራ አብሬ ለሶስት ነው ምኖር አጋንንቱ ካዋናው ጋንጮር ጋራ እንደዚያ ነው ምኖር ይወል ለማንኛውም አሁን ያው መምጫዋ ስለደረሰ ደሞ እዚህ ሁለታችንና ጌታ ዶጋመድ ከማረጋው በፊት ሂድናቲ ጦሳ ያዘ በል እንግዲህ ሂድ ቻው እኔ የምለው ምን ሞር አልከኝ ኖ ሞር ኖ ሞር ኖ ሞር ኖ ሞር አቤት መድሃኒዓለም አቤት መድሃኒዓለም አሁን ይሄን እንደው ሰው የለበሰ ይመስላል እነቴ ነው አሁን ይሄ እንደው ተሰው ገለ ያወጣ ይመስል እኔ እኮ ገላዋን ተጣጣባለች አይደል አዎ ተጣጣባለች ምን እየሆነች ነው ታዲያ እንዲሆን እነት በላይነሽ እኔማ ጥቅሜና ጉዳቴን ታገኛለሽ ጣጥየሽ ይሄዳለው ሰራተኛ ትቀጥሪያለሽ ይሄን ጭቅቅተሽን ተላይሽ ላይ ሳይውብሽ ወጥተው ገበናሽ ያወሩልሽ ጥቅሜና ጉዳቴን የዚያ ታገኛለሽ በላይነሽ ጥቅሜና ጉዳቴን የዚያ ታገኛለሽ እነቴን አይባሌ አይባሌ ገበናዬ ገበናዬ ትይኛለሽ አይባሌ አይባሌ ገበናዬ ገበናዬ ያሰኝሽ ያሰኝሽ በላይነሽ ያሰኝሽ ያሰኝሽ ያሰኝሽ
ወተን በፍቅር መተን እንደገና ምን ሽምን ሱን ያደረኩት ለምን እንደሆነ ታቃለ? አ? ለሰው ስም ነው። በውጪ ወይና አደጋና ለስለሳ ፍቅር በቤት ሰዓት ጎመራ ኤርታሊ እንደዚህ በሚል ሰዓት ላይ ታይታ ዝም በል ስማ አድባንድ ነገርኛ ረከው ነገርኩሽ ቀድብ ላስረዳሽ አካል ብቻ ወጣሽ ከነ በለጠ ጋር ኮን ይሄድኩት ይት ስሙ ይልኮ ነገር አለኝ ካረምቡላ ቤት ካረምቡላ ቤት ምዳ አው ለሌላ እኮ አይደለም ኳስ እኮ ላጋጭ ነው እንደዚህ ልትጫወት አልሞትልሽ አው እንደዚህ ጭራሽ ይሄንማ አልሰማሁት ስማ አንተ አንድ ይሄ ሌላ ወይዘሮ ፍቅሬ ጋር ማለት ነው እና ባላቸው ነው ይፈቱ እሳቸው ጋር ምን አባፈልገ ነው ምን ፈልገ ነው ስልክ ምደውልላችሁ አረ እኔ አልደወልኩም በልዬ ስልኳን ቢያለኝ ለምን ድን ነው ሴት ድር ያልከፈላችሁ ደውሩ አንተ ሴት ድሩ ጋር ምን አገባ እኔ እኮ ነኝ ሴት ድሩ አባል ዴ አንተ ስማ ወርቄ እነዚህ ባሌ ለናቸው ይፈቱ ምናምን ላይ እንደዚህ የምትደዋወለው እኔ ጋር መላየት ፈልጋለ እንዴ ወይ መላየ ካንቺ ጋር የት አባቴ ልገባ ንገሪኝ እስቲ አንቺን ፈትቼ እኔ የት ልገባ ንገሪኝ ቢሆንልኝማ ጥሩ ነበር እኔ አንድ ባንድ ያረከውን አሁን አታወራም አይደል ትቷል አይደል አንድዚህ ነው መትቻላቅም አይደል እኔ እስካሁን ምንም አንተ ከፍለህ አስተምረኝ ቴኳንዶስ ዳስ መዝግበኝ አንተ መምታት ህጉም አይፈቅድም ልክ ተመረረ ህጉ አይፈቅድም አይፈቅድ ህጉ ቴኳንዶ ማለት ሰላም ነው በቃ ህጉ አይፈቅድም አሁን ግን አደርጋለሁ ህግ ጥሳለሁ ህግ በቃ አንተ ስማ አንተ አንድዚህ ብዬ መታና ከላይ ያልክ ይወራ ያልከውን አድርግ ዱብ ትላል በቃ እንዴ እናርክ እኔ ሁለተኛ የፈቱ ሴቶች ቢደውሉልኝም አላነሳም እኔም አልደውልም እንዴው ምን አባቱን ያልፈቱ ጋር አልደውልም እንዴ ጭራሽ ካልፈቱ ደሞ ደውላለሁ በቃ እኔ ቋቀም ሳልባልኩና ና ለዚህ ያሳያል ወይ እኔ ኳፌ እኮ ምን ላርገው እሺ እኔ እንዴ ምን አረ በእናትህ በቃ ና አርገዋለሁ እኮ ነው ምን ህግ ጥሳለሁ ምን ልትሆኚ ምን ልትሆኚ አበዛሹ ከዚህ በኋላ እዚህ ቤት ወንድና ሴት ይለያ አንቺ እስከዛሬ እንደልብሽ አርገሽኛ ከዚህ በኋላ ግን ወንድና ሴት ይለያ እንነጋገር የታገስኩሽ ትዳሬ ነው ብዬ ነው ከዚህ በኋላ ግን እንደፈለክ ልትቶ ናምተይ አይደለም ስሜት ሞራል ነው ይውል እኔ ይውል አሳያለሁ እሺ ቴኳንዶ ህግ አይልም ብዬ ነው እንጂ አንተን አሳያለሁ እሺ ዘሮርቂ ይው የፈቱ ሴቶች ጋር አትደዋወል ተብያለሁ አትደውል ወርቂ ዘውልክ ታጣኝ ይድልሻለሁ ስሚልን ገርሽ አይደል ወንድ ብለሽ እንዳጠረኝ ተመልሽ እዚህ ቤት ከመጣው ነው ሌላ ነገር እንዳይከተልሽ አረናትሽ ስሚ ልንገርሽ አንድ ነገር እሺ እኔና አንቺ ሳይለለበት አሳቻ ቦታ እንገናኝ ወንድ ብለሽ እንዳጠሪኝ ማድርገው እኔ አቃለሁ ልንገርሽ እሺ አባይ ታዲያ ሰላም ነው? ሰላም ደና ደላላው አንተ ነህ ደወለልኝ? አዎ እኔ ነኝ። ምን ነው በዚህ ልም በሰላም ነው? አይ መሬት ያለ ሰው አለ ዘፋኝ በደና ጊዜ አልፎ መቀመጥ ይያለ ከዚህ እዛ ያላችሁ ትዳራችሁን ትፈታላችሁ። እኔም አንድ ከርፋፋ ጁዛባል ነበርኝ። ገለሽው ነው? ምን አልከ አንተ? አይ ጉዳዩ ማለት ይሄ በልበል የመጣበትን በዚህ ጋር ዞር ብሎ ነው ቤቱ
ምንድን ነው እንደዚህ በማለድ ያልተገባ ድምጽ ማውጣት? እንትን ነው ይሄ የዘፈንኩ። ምን? ለህብረተሰቡ ጤና ትንሽ አታስብም እንዴ? አይ አስባለሁ ዘፈን እየዘፈንኩ ያንጎራጎርኩ። አይደለም እኔ ዘባከን ዘፈን አለላ እንዴ? ይሄን ግዜ ባለቤትህን ማደንቁራት ነው የመጣው? አይ ሜቴ እኔ ምስት መተደነቁራ አይነት አይደለችም ባኮተው እስቲ ተሰማኛለህ? እዚህ ግቢ ብዙ ተስፋ የሚጣልባቸው የሚያርጉ ህፃናቶች አሉ። ይሄንን አይምሮ ያቀነጨረውን ድምጽ ሰብሰብ አድርግልኝ። ለመሆኑ ቀበሎች ቢመጡ የማን ያለላለሁ? የድምጽ ብክለት በህግ እንደሚያስቀጣ ታውቃለህ አታውቅም? አይ እንደሚመስለኝ አታውቅም። አላውቅም በእውነት አላውቅም። የምግብ ማብሰያ የለኝም አላልከኝም ነበር እንዴ? አረ የለኝም። የጁስ መፍጫ ላይ የለም? የለኝም። ታዲያ ምንድን ነው እንደዚህ የሚጮህ? ውይ ሜቴ እኔ እኮ ነኝ እየዘፈንኩ እኮ ነው። ማለት? አዎ እየዘፈንኩ እኮ ነው። ጉርስ መስከረም አይጠበም እንትን የሚለው እኮ ነው። ቆይ ለስማ ልለወት። በህግ አምላክ፣ በህግ አምላክ እንደዚህ አይነት ድምፅ አታውጣብኝ። በህግ አምላክ አንተ ስምት ግርም ሰው ነው። አይ ምንድን ነው የሆንኩን የማትናገረው? የሰው ነው መቀመጡበት ይሆን እንዴ ሰውዬ? አዎ ሰፈር ውስጥ እኮ መርዶ አለ ሲባል ሰምቼ ነበር። አይ ይወለ ስማ እንዶ ወንድ ልጅ አይደለ? ወንድ ልጅ ጫከን ሲል ነው የሚያምርበት። ጫከን በል እ አይዞ እንዴ ስማ እንጂ ለለክሶም ነገር ደሞ ካሳሰበ አያሳስብ። ወጪው ለድሮች እንነግራለን። ደግሞ እኮ ታተርፍበታለህ እ አይዞ እኔም ደግሞ አስለቀስ ስለማቅ እንዶ አስለቃሽዋን ጠርቼ ሞቅ ደመቅ ያለ ለቅሶ ይሆንልሃል። አፈር ልበሆንኩት አፈር ልበሆንኩት። ያሰካረም ወንድም ነው አይደል የሞተው? ነው ወይንስ የሩቅ ዘመድ ነው የሞተብህ? እኔ ስማ ትሰማለህ፣ ለሩቅ ዘመድ መዋጮ አናዋጣም። መዋጮ አናዋጣም። መዋጮ ለምን አትተወኝም? እስቲ ተወኝ በቃ እንዴ። ከዛ ድረስ ያስጠራኝ ቶይን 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 ለማለት ነው እንዴ? ባከን ቶይን ከሚስቴ ተፋታው እኮ እንዴ። ተጣላችሁ እንዴ? ታዲያሳ ከቤት ቆጣው 3 ቀን። ታዲያ ለምን ለኔ አልነገርከኝ? መቼ ነገርከኝ? ምን ብዬ ልንገርህ? ምን ብዬ ልንገርህ? ንገረኝ። እንዴት እንዴት ይላል እንዴ? ወንድ አይደለህም ወይ? ምንድነው እንዲህ ስትሆን ሴት ልጅ ላይ እንዲህ መሆን? ውጣ አላልከኝም? በላኛ ዋ ወንድ አይደለም እንዴ? ታዲያ ወንድ እኮ ነህ አንተ። ይሄው አንተ ሰምቼ ገደል ገባሁ። አሁን ታስተርቀኛለህ አታስተርቀኝ? ያንተ ነገር ጣጣ ያልቀ ማለት ነው። እሺ እሺ እሺ። አይ ይሄው ሊሰናበት ነው። ያዘችው ግን ገደለችው። ምንድነው ደግሞ እሱ አይሸሽም እንዴ? አፈር ሆንኩት። እግሩ ከርቶት ነው ወንድሜ። መቼም ነው ነገ እንግዲህ ቀብር ነው የሚሆነው። አዎ ወርቂ ይቅርታ። እኔ ይቅርታ ማለት እኔ ነኝ በደል። ያው እንግዲህ የሩቅ ዘመድ ምናምን ከሌሉ ነገ እናሰናብተዋለን። እንድደረግ እንግዲህ እኔ ነኝ ይቅርታ ምልሽ። እኔ ነኝ በጣም የበደልኩ ወርቂ። እኔ ነኝ የበደልኩ ወርቂ። አለ ሳል ሳለት ገለው ነው። እኔ እኮ አንተ ትተኝ ስትል ቤቱ ሊበላኝ። አንተ እኮ ድምቀቴ ነህ፣ ሁሉ ነገሬ ነህ። እሺ እየመታሽኝ እኮ ነው እንጂ ወርቂ
እኮ መማታት አልችልም። ደግሞ የሬሳ ሳጥን ስንት ገብቶ ይሆን? ወርቂሙት ከዛ ቴኳንዶ ቤት እኮ የምጨርሻ እግሬን ሳነሳ ቴኳንዶ ልሰራ እግሬን ሳነሳ ሞድቅሪ እኮ ነኝ። ስም ብዬ ነው እኮ ምጎርረው መቃተ ሰልጥኛለሁ ለማለት እንጂ አልማታም እኮ። ይቅርታሽ ይቅርታ አድርገልኝ። አርኪትሻ ይቅርታ። በዚህ በኋላ እንደ ድሮዋ የድሮዋ በላይ ነሽ። በራምባ ሰበራሎ በራምባ ሰበራሎ በራምባ ሰበራሎ። አረ በእናትህ ዝም በል። ስንት ጊዜ ነው የሚሰበር በራምባ በራምባ ሰበራሎ ይላል እንዴ? አይባልም ነው የምትለው። በራምባ ሰበራሎ እንጂ በላይነሽ አልመጣ